السلام عليكم ورحمة الله وبركاته. سلام انديت ناچو ود يا عارف ميديا تكتاتايوچ زاري يا بينانس اكاونت انديت نكافتالن يميلون بطياقياچو مسرات يجلاچو متچالوني معناتنو ነገር ግን ይሄንን ሚዲያ ከዚህ በፊት ያው የተለያዩ የሞባይል ጥገና ስራዎችን ነበር ሳቀርበበት የነበረ አሪፍ ሚዲያን ማለት ነው። ለዚህ እንዲመቸኝ በማለት ሌላ ተጨማሪ አሪፍ ቢዝነስ ሾው የሚል ሌላ ተጨማሪ ቻናል ከፍቻለሁኝ። ሊንኩን ቪዲዮስ ዲስክሪፕሽን ላይ እንደዚሁም ደግሞ በተጨማሪም ቴሌግራም አካውንቴ ላይ አስቀምጨላችኋለሁ ማለት ነው። በሱ በመግባት በቀጣይ የምሰራቸውን የተለያዩ የቢዝነስ አይዲያዎችን በዛ ውስጥ ማግኘት ይችላልላችሁ። ከዚህ በኋላ በዚህ ሚዲያ የማስተላልፋቸው የተለያዩ ከሞባይል ጋር የተያያዙ የሞባይል ጥገና ስራዎችን እንደዚሁም ደግሞ ከሞባይል ጋር ያሉ የተለያዩ አፕሊኬሽኖችን እና መሰል ስራዎችን የማቀርብበት ይሆናል ማለት ነው ይሄኛው ሚዲያ። ይሄንን ካልኩኝ እንግዲህ ለዛሬ ይጀላችሁ የመጣውትኝ የቢናንስ አካውንት እንዴት አድርገን እንከፍታለን የሚለውን ነው የማሳያችሁ የሚሆነው። ወደዛ ከመግባታችን በፊት ግን ሊንኩን ከስር በመንካት ቀጣይ የምሰራቸውን የተለያየ ቢዝነስ ስራዎችን ለማግኘት አሪፍ ቢዝነስ ሾው የሚለውን ዲስክሪፕሽን ላይ ያለውን በመንካት እንድትቀላቀሉ ጋብዛለሁ ማለት ነው። አሁን በቀጥታ ፋይናንስ አካውንት እንዴት አገን እንፈጥራለን የሚለውን የማሳያችሁ ይሆናል ማለት ነው። ነገር ግን ይሄንን ለመጠቀም ሁለት ነገሮች ያስፈልጉናል። ፓስፖርት ወይም ደግሞ ኢንተርናሽናል አይዲ ወይም ደግሞ በእንግሊዘኛ የሆነ መታወቂያ ካርድ ያስፈልገናል። የመስሪያ ቤት መታወቂያ መሆን ይችላል። በተጨማሪም ደግሞ ሌሎች ኢሹዎች የመብራት ክፍያ ወይም ደግሞ የባንክ ቤት ክፍያዎች ሊሆኑ ይችላሉ። እነሱም ቬሪፋይ ለማድረግ ጥቅም ላይ እናወላቸዋለን ማለት ነው። እዚሁ ቪዲዮ ዲስክሪፕሽን ላይ እንደዚሁም ደግሞ ቴሌግራም ቻናሌ ላይ አስቀምጨላችኋለሁ። ሊንኩን ቀጥታ ነክታችሁ ስትገቡ ክሬት ዮር አካውንት ሚሊ ይመጣላችኋል። እዚህ ጋር የሚመጣላችሁን ካንትሪ ወይም ደግሞ ኤሪያ ኦፍ ሬዚደንስ ያላችሁበትን ሀገር እንድትሞሉ ይጠቅስላችኋል። ያላችሁበትን ሀገር ባንዲራውን በመምረጥ ሀገራችሁን ትሞሉና ኮንፊርም ትሉታላችሁ። እኔ ኢትዮጵያ ስለሆንኩኝ የኢትዮጵያን ባንዲራ መርጬ ኮንፊርም እለዋለሁኝ። እናንተም ያላችሁበትን ሀገር ኢትዮጵያ ከሆናችሁ ኢትዮጵያ፣ ሌላ ቦታ ከሆናችሁ ደግሞ ያላችሁበትን ሀገር ከዚህ ከሚመጡ ዝርዝሮች ውስጥ ትሞሉና ኮንፊርም ትሉታላችሁ። ኢሜል አድሬሳችን ወደምናስገባበት ገጽ ያመጣናል። ከዛ በኋላ እዚህ ጋር ኢሜይላችሁን ታስገባላችሁ። ከዛ በኋላ ፓስወርድ ታስገባላችሁ። ማትረሱት ጠንካራ የሆነ ፓስወርድ ታስገባላችሁ። ሚኒመም 8 ካራክተር ያለው ነው። አንደኛው ቁጥር መሆን ይገባዋል። አንደኛው ደግሞ ካፒታል መሆን አለበት። ያን ታረጉና ክሬት አካውንት ልታላችሁ ማለት ነው። ክሬት አካውንት ስትልቡት በዚህ መልኩ ፐዝል ያመጣላችኋል። ይቺኛዋን ፐዝል ወደ ቀኝ ስላይድ አርጋችሁ ቦታው ላይ በትክክል ታስገባላችሁ። ከዛ በኋላ ቬሪፊኬሽን ኮድ ይልክላችኋል ማለት ነው ወደ ኢሜይላችሁ። ኢሜይላችን ላይ እንገባለን። ኢሜይላችን ላይ እንገባና የላከልንን ቬሪፊኬሽን ኮድ ቀጥታ እንገባና ኮፒ አድርገን እናመጣለን። ይሄው ኢሜይላችን ላይ ገብተን ቢናንስ ሚለው ላይ እንገባና የላከልንን ባለ 6 ዲጂት ቁጥር ኮፒ እናደርጋለን። ይሄው ኮፒ እናደርጋውና ተመልሰን ወደ ቢናንስ ወደ ጀመርንበት ድረገጽ እንመጣና ይሄው እዚህ ጋር ፔስት እናደርጋለን። ይሄው እንደምትመለከቱት ፔስት ካደረግነው በኋላ ስንጨርስለት በራሱ እንደዚህ ወደዚህኛው ፔጅ ያስገባናል ማለት ነው። ዌልካም ቱ ቢናንስ ይለናል። እዚህ ጋር እንግዲህ ከፍተናል ማለት ነው። ቬሪፋይ እንድናደርግ ነው የሚጠይቀን። ቬሪፋይ ለማድረግ ግን በመጀመሪያ ምን ማድረግ አለብን? ከጎግል ፕሌይ ላይ ወይም ደግሞ እዚህ ውስጥ ሊንኩን አስቀምጨላችኋለሁኝ ቀጥታ ነክታችሁ በመግባት የቢናንስ ዋሌት ማውረድ ይኖርባችኋል። እኔ ኦልሬዲ ስላወረድኩትኝ ኦፕን ብዬ ነው የምገባው። እናንተ ኢንስቶል ማድረግ ይገባችኋል ከጎግል ፕሌይ ላይ። ባለፈው ባሳየዋችሁ የጎግል አካውንት መሰረት ማውረድ ትችላላችሁ ከፕሌይ ስቶር ወይም ደግሞ ከጎግል ፕሌይ። ካወረድ ነው በኋላ አሁን በፈጠር ነው በኢሜይላችንና በፓስወርዳችን ቀጥታ ሬጂስተር እናደርጋለን። እንከፍተውና ቀጥታ ሬጂስተር እናደርጋለን። ይሄው እንከፍተውና ኢሜይላችንን እንደዚሁም ደግሞ ፓስወርዳችንን አስገብተን ሎጊን እንለዋለን ማለት ነው። እንደምትመለከቱት እኔ ራሴን አስገብቼ ገባለሁኝ። ይሄው ሎዲንግ እያለ ነው። ያው እዚህ ጋር ሎጊን ስንለው የዚህ አይነት ምልክቶችን ያመጣልናል። ቬሪፋይ እንድናደርግ እነዚህን የሚያመጣላችሁን ፐዝሎችን ትነኩና ቬሪፋይ ታደርጉታላችሁ። ከዛ በኋላ ይሄው እንደምትመለከቱት ኮኔክት እያደረገ ነው። ኮድ ወደ አካውንታችሁ ኮድ መላክ ስለሚገባው ኢሜይላችሁ ላይ እናንተ መሆናችሁ ለማረጋገጥ ሪስ ሴንድ ኮድ የሚለውን ትነኩታላችሁ። ሴንድ ኮድ የሚለውን ስትነኩት ወደ ኢሜይላችሁ የሚልክላችሁ ቁጥር አለ። ኢሜይላችን ላይ እንገባለን። ኢሜይላችን ላይ እንገባና የተላከውን ኮድ እዚህ ጋር ኮፒ እናደርጋለን። ይሄው
ባለ 6 ዲጂት ቁጥር አለ ወደ ዋሌቱ ስንገባ ማለት ነው ወደ አፕሊኬሽኑ ለማስገባት ይሄ ኮፒ እናረግና ፔስት እናረጋዋለን ይሄ ቬሪፋይ ነው እንለዋለን ቬሪፋይ ናው እንለዋለን ፔስት ካደረግነው በኋላ ያው እንደምትመለከቱት ወደዚህ ያስገባናል ማለት ነው ቬሪፋይድ ብሎናል ማለት ነው ስለዚህ እዚህ ጋር ቬሪፋይድ ከሆነ በኋላ ሪኳየርመንቶች አሉ ሪኳየርመንቶችን ለመሙላት ፐርሰናል ኢንፎርሜሽን የሚለውን ነክተን እንገባለን እንደምትመለከቱት ፐርሰናል ኢንፎርሜሽንን ስንነካው በዚህ መልኩ ያመጣልናል አይዴንቲቲ ኢንፎርሜሽን ይጠይቀናል ያለንበትን ሀገር እንሞላለታለን ኢትዮጵያ ከሆናችሁ ኢትዮጵያ ያላችሁበትን ሀገር ትሞሉና ፈርስት ኔም ይላችኋል ስማችሁን ታስገባላችሁ ላስት ኔም ላይ ያያታችሁን ሚድል ኔም ላይ ደግሞ ያባታችሁን ስም ታስገቡና ከዛ በኋላ በርዝ ዴት ይጠይቃችኋል የተወለዳችሁበትን የትውልድ ጊዜ ማለት ነው የትውልድ ዘመናችሁን ታስገባላችሁ እኔም የራሴን አስገባለሁ እናንተም የራሳችሁን ታስገባላችሁ ይሄው በመተመለከቱት መልኩ የትውልድ ቀናችንን እናስገባለን ማለት ነው ይሄው የትውልድ ቀናችንን ካስገባን በኋላ ታች ላይ ያለችዋን ኮንቲኒው እንላታለን ኮንቲኒው ስንለው ሬዚደንታል አድሬስ ይጠይቀናል ያለንበትን አድራሻ ማለት ነው ኢትዮጵያ ከሆነ ኢትዮጵያ አዲስ አበባ ከሆነ አዲስ አበባ ያለንበትን ቦታ ማለት ነው ኢትዮጵያ ውስጥ ሆነን አዲስ አበባ ከሆነ አዲስ አበባ እንለዋለን ኢትዮጵያ አዲስ አበባ ከዛ በኋላ እሱን እንልና postal code ይጠይቀናል ማለት ነው postal code እንግዲህ የተለያየ postal codeዎች አሉ እንደ ሀገራቱ እንዳላችሁበት ሀገር ማለት ነው postal codeውን ታስገባላችሁ አዲስ አበባ ከሆናችሁ 1000 ነው ሌላም ቦታ ከሆናችሁ ያላችሁበትን ጎግል አርጋችሁ postal code ማስገባት ይኖርባችኋል ስለዚህ postal codeን ምን ሞላለን postal codeን አስገባለን ቲቲ ሚለው ላይ ደግሞ ያላችሁበትን የኖራችሁ ያላችሁበትን ቦታ postal codeውን የሞላችሁበትን ታስገቡና ይሄው continue ትሉታላችሁ ከዛ በኋላ እንደምትመለከቱት ወደዚህ ያመጣናል እዚህ ጋር ስትመጡ ምን ይጠይቀናል ቫሊድ የሆነ ፓስፖርት ወይም ደግሞ አይዲ ይጠይቀናል ማለት ነው እኔ እዚህ ጋር ማስገባት መፈልገው ናሽናል አይዲ ነው የማስገባት መፈልገው ለዋለው መንጃ ፍቃድ ስላለኝ መንጃ ፍቃዴ በእንግሊዘኛ ስላለው እሱ ነው ማስገባት መፈልገው ለውና ናሽናል አይዲ የሚለውን ነክቼ ኮንቲኒው ለዋለው ማለት ነው ይሄው continue ካልኩት በኋላ ፎቶግራፍ እንዳስገባ ይጠይቀኛል national id ወይም ደግሞ መንጃ ፍቃዳችሁን ወይም ደግሞ የመስሪያ ቤት ሆኖ በእንግሊዘኛ የተጻፈ government issue የሆነ መታወቂያ ካላችሁ በሱ መመዝገብ ትችላላችሁ ኦኬ ለውና የፊት ለፊቱን ፎቶ እንዳስገባ ይጠይቀኛል የመታወቂያን ወይም ደግሞ የመንጃ ፍቃዴን የፊት ለፊት ፎቶ እንዳስገባ ይጠይቀኛል እዚህ ጋር front of document ይለኛል ይሄው እንደምትመለከቱት የመንጃ ፍቃዴን የፊት ለፊት ገጽ ጥርት ባለ መልኩ አነሳለታለሁኝ ይሄው ከዛ ኦኬ ለዋለሁኝ ይሄው አፕሎድ ኤ ፎቶ ይለናል ከዛ በኋላ ደግሞ አሁንም በጀርባው በኩል ያለውን የመታወቂያ በጀርባው በኩል ያለውን እንዳስገባ ይጠይቀኛል ኦኬ ለውና ይሄው የጀርባውን ማነሳለታለሁ እንደምትመለከቱት አፕሎድ ያደርጋዋል ከዛ በኋላ ኮንቲኒው እለዋለሁኝ ማለት ነው እንደምትመለከቱት ኮንቲኒው እንለዋለን continue ስትሉት በዚህ መልኩ ፊት ለፊታችንን የኛን ፊት እንድናስገባለት ይጠይቀናል ማለት ነው take a selfie ይለናል በፊት ለፊት ካሜራ ራሳችንን እናነሳለን ማለት ነው በሚመጣልን ዛው ላይ ድረገጹ ላይ በሚመጣልን በአፕሊኬሽኑ ላይ በሚመጣልን ቦታ ላይ ቀጥታ take a selfie የሚለውን እናካውና continue እንለዋለን ማለት ነው እንደምትመለከቱት እኔ የራሴን አነሳለሁኝ ይሄው take a selfie የሚለውን እናካና በምትመለከቱት መልኩ selfie እናሳለሁኝ ይሄው ሰልፊ እናሳና ኦኬ ለዋለሁኝ ኦኬ ስትሉት ይሄው አፕሎድ ፎቶ ይለናል እዚህ ጋር ይመጣልናል ተስተካክሏል ካልተስተካከለ እንደገና ድጋሚ መነሳት ነው ከዛ በኋላ ኮንቲኒው እንለዋለን ማለት ነው በትክክል ካነሳን በኋላ ይሄው ኮንቲኒው እንለዋለን ከዛ በመቀጠል እንግዲህ ፎቶዎችን ላይ እዚህ ጋር የሚጠይቀን ምንድነው ምንም አይነት ቆብ ምናምን መልበስ የለብንም መነጽር መልበስ የለብንም ፊልተሮች መጠቀም የለብንም እንደዚሁም ደግሞ በጣም ብርሃን መሆን የለበትም ፎቶ ስናነሳ ራሳችንን ሰልፊ ስናነሳ ማለት ነው ከነዚህ ነገሮች የጸዳ መሆን አለበት በትክክል ቬሪፋይ ለማድረግ ማለት ነው ይግን ቬሪፊኬሽን የሚል ይመጣል ፊታችሁን እዛ የሚመጣላችሁ ሰርክል ላይ ታስገቡለታላችሁ ከዛ በኋላ በራሱ ጊዜ ይቀበላችኋል ኮምፕሊትድ ይለናል ማለት ነው ይሄው እንደምትመለከቱት እዚህ ጋር ቬሪፋይድ ሆነናል ማለት ነው ሪኳየርመንቶቹን በትክክል አሟልተናል እነዚህ ነገሮች ካደረግን ማለት ነው ይሄንን ስናደርግለት በትክክል ይቀበለናል ማለት ነው ከዛ በመቀጠል ምንድነው እናደርገው ቬሪፋይድ ፕላስ ማድረግ ይኖርብናል ቬሪፋይድ ፕላስ ለማድረግ እዚህ ጋር ቬሪፋይድ ፕላስ የሚለውን ነካና ስታርት ኖ እንለዋለን ማለት ነው እዚህ ጋር እንግዲህ ሬዚደንሻላችንን በትክክል ለማወቅ ነው
ይሄንን ቬሪፋይ ፕላስ የሚለውን ምን እናካው እዚህ ጋር የኤሌክትሪክ ክፍያ ሊሆን ይችላል ወይም ደግሞ የባንክ አካውንት ማስገባት እንችላለን ሬዚደንሻል አድሬሳችሁን እናንተ መሆናችሁን ቬሪፋይ አድርጉ ይለናል ኮንፊርም ሬዚደንሻል አድሬስ ይለናል ማለት ነው ኮንፊርም እናደርግለታለን የኛ መሆኑን እናረጋግጥና ኮንቲኒው እንለዋለን ኮንቲኒው ስንለው አፕሎድ ፎቶ ይለናል ከፈለግን ፎቶ ማንሳት ይችላል ከፈለግን ደግሞ ፋይል እዛው ውስጥ ካለን ፎቶ እንልክለታለን ይሄው እናስገባና ኮንቲኒው እንለዋለን ማለት ነው ኮንቲኒው ስንለው በመተመረከቱ መልኩ ይመጣል ኦኬ ትሉታላችሁ ይሄው ኦኬ ስንለው SMS በስልካችን ላይ ይልክልናል ማለት ነው መድረሱን የሚያረጋግጥ SMS ወደ ስልካችን ሜሴጅ ይልክልናል እንጠብቀዋለን ይሄው ሜሴጅ መጥቶልናል ሜሴጁን ቀጥታ ገብተን እናያለን እንደምትመለከቱት congratulations you have passed the review ይለናል በትክክል አረጋግጠናል residentialህን ብሎ እዚህ ጋር ያመጣልኛል ይሄው እንደምትመለከቱት ቀጥታ ከፍተናል ማለት ነው ይሄን በትክክል ከፍተናል አሁን የሚቀረን ምንድነው withdraw ስናደርግ በቀላሉ በደንብ በትክክል secure ለማድረግ verificationአችንን እንደገና እዚህ ጋር security የሚለው ላይ እንገባለን security የሚለው ላይ እንገባና ምን እናደርጋለን እዚህ ጋር እንደምትመለከቱት SMS authentication የሚለው ላይ እንገባለን SMS authentication የሚለው ላይ ከገባን በኋላ ስልካችንን እና ሀገራችንን እንሞላለታለን ስልክና ሀገር ከሞላን በኋላ ኮንፊርም እንለዋለን ከዛ በኋላ send code የሚለውን ነካዋለን የሁለቱንም ማለት ነው በኢሜይላችንም በስልካችንም ኢሜይል እንዲልክልን እናደርግና በስልካችን የሚመጣውን እንሞላለን ከዛ በመቀጠል ደግሞ በኢሜይላችን እንደገና ደግሞ ኮንፊርም እናደርጋለን በኢሜይላችን ሁለቱንም የሚመጡልን ኮዶች ካስገባን በኋላ verify ይሆናል ማለት ነው እንደምትመለከቱት አሁን ስናወጣም በቀጥታ ማለት ነው በቀላል መንገድ ማውጣት እንችላለን ማለት ነው ቬሪፋይ ቀጥታ ስለሆነ ቬሪፊኬሽን ይጠይቀናል ማለት ነው ለማውጣት withdraw የሚለውን እነካለን ለመቀበል ከሆነ ደግሞ deposit የሚለውን እየነካን ነው ማለት ነው የምንጠቀመው እዚህ ጋር በመታዩት መሰረት ይሄንን ይመስላል እንግዲህ የቢናንስ አካውንት አከፋፈት በዚህ መሰረት ማለት ነው በቀላሉ ይሄንን በጣም ሴኩር የሆነ ነው እንዳያችሁት ማንንም እንደፈለገ አካውንታችሁን ሊቀይርባችሁ አይችልም ማንንም እንደፈለገ ደግሞ ሃክ ሊያረጋችሁ አይችልም ምክንያቱም verify የሆነ ነው በኢሜይላችሁም በስልካችሁም ነው verification የሚደርሰው መቀየርም መለወጥም አትችሉም ኢቭን አድሬስ እንኳን ልለውጥ ብትሉ ወደ ሌላ ስልክ ለመቀየር እንኳን ብትፈልጉ እነዚህ verificationዎችን ጠይቋችሁ ነው ማለት ነው ለማስተላለፍም ወደ ሌላ ሰው ለማስተላለፍ እንደዚሁም ደግሞ ሌላ ስልክ ገዝታችሁ አድሬስ መቀየር ብትፈልጉ እነዚህ ነገሮች በሙሉ ይጠይቃችኋል ማለት ነው ስለዚህ አሪፍ የሆነ አፕሊኬሽን ነው ማለት ነው ወይም ደግሞ አሪፍ የሆነ ድረገጽ ነው ማለት ነው ቢናንስ አካውንት አንደኛ ሴኩር ነው ሁለተኛ ደግሞ ልንልክ የምንፈልገውን የክሪፕቶ ከረንሲ አይነት እንደሌሎች የዋሌት አይነት ጋስፊ አይጠይቀንም ከራሱ ከምንልከው ክሪፕቶ ከረንሲ አይነት ላይ ቀጥታ ቆርጦ ያስተናግደናል ማለት ነው ለምሳሌ ትረስት ዋሌትን ስትመለከቱ በትረስት ዋሌት ዲፖዚት አድርጋችሁ ከሆነ withdraw ለማድረግ ስትሞክሩ ቀጥታ ምን ይጠይቃችኋል ጋስፌ በሌላ አይነት ለምሳሌ የትሮን ኔትወርክ የምትጠቀሙና USDT ከሆነ የምትጠቀሙት TRX እንደ ጋስፌ ይጠይቃችኋል ማለት ነው ይሄኛው ግን ደስ የሚለው ፓርቱ ያለ ምንም ሌላ አይነት ተጨማሪ ክሪፕቶ ከረንሲ በራሱ ከራሱ ቆርጦ ማስተናገድ መቻሉ ለየት ያደርገዋል እንደዚሁም ደግሞ በጣም ሴኩር የሆነ ቬሪፊኬሽን ሲስተም ስላለው በቀላሉ ሃክ እንዳንደረግ ያደርገናል ማለት ነው ስለዚህ ክቡራን ተመልካቾች እንዴት አድርገን የቢናንስ ዋሌት አከፋፈትን እንዴት አድርገን እንደምትከፍት አይተናል ማለት ነው በቀጣይ እንግዲህ የተለያዩ ስራዎችን አብረን የምንሰራ ይሆናል በዚህ ቻናል ላይ ግን የምታገኙት ከዚህ በኋላ ከሞባይል ጋር የተያያዙ የሞባይል ሶፍትዌሮችን የሞባይል ጥገና ሲስተም ሞች እንደዚሁም ደግሞ የሞባይል ሃርድዌር ጥገና ስራዎችን ነው የማሳያችሁ የሚሆነው ማለት ነው በዚህ ቻናል የማስተዋወቂያ ቪዲዮዎች ካልሆኑ በስተቀር ብዙን ጊዜ ከዚህ በኋላ በዚህ ቻናል የቢዝነስ ስራዎችን አላቀርብበትም ለቢዝነስ ራስን የቻለ አሪፍ ቢዝነስ ሾው የሚለው እንደነገርኳችሁ አንድ ቻናል ከፍቻለሁ እሱ ውስጥ እየገባችሁ ሰብስክራይብ በማድረግ መቀላቀል ትችላላችሁ ለዛሬ ይሄንን ጨርሰናል በቀጣይ ግን በጀመርኩትኝ መሰረት አሪፍ ቢዝነስ ሾው ላይ ዩቲዩብን ነው የምንጀምረው እንግዲህ በባለፈው የጎግል አካውንት እንዴት እንከፍታለን የሚለውን በአሪፍ ቢዝነስ ሾው ቻናል ላይ ያሳያችኋለሁ በቀጣይ ደግሞ ዩቲዩብ እንዴት እንጀምራለን የሚለውን ከሰራን በኋላ እሱን ያሳያችሁ በውስጥ ደግሞ የተለያዩ ገንዘብ ምናገኝባቸው የኦንላይን ስራዎች ኖርማል አሁን ዝም ብሎ እንደዚህ ተራ ነገሮች ሳይሆን ስራ ሆነው በየጊዜው ደሞዝን ምንቀበልባቸው የሆኑ የስራ አይነቶችን ፕላትፎርሞችን እንደዚሁም ደግሞ ኤድሮፖችን በዛኛው ቻናሌ ላይ የምታገኙ ይሆናል ማለት ነው ለዛሬ እዚህ ጋር ጨርሰናል በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ